سلام سلام ወዳጆች እንደምን አላችሁ በመላው ዓለም የምትገኙት ኢትዮጵያን እግዚአብሔር ሰላምና ፍቅር በእያላችሁበት በዝት ይበላችሁ በእግዚአብሔር ፍቅር ጠይቃችኋለሁ ኢትዮጵያውያን ይሄ ቪዲዮ የሚደርሳችሁ ማናችሁም ኢትዮጵያውያን ሼር አድርጉልኝ ፕሊዝ እባካችሁ ይሄ ቪዲዮ ምናልባት አንድ ሰው ጋር ደርሶ ያን ሰው ሊጠቅመው ስለሚችል ይሄን ቪዲዮ በእግዚአብሔር ፍቅር ጠይቃችኋለሁ ሼር ኮፒ ሊንክ አድርጉልኝ እሺ በጣም ነው ማመሰግነው ወደ ጉዳይ ሲመለስ ይሄ ልጅ በተለያየ ጊዜ ላይቭ ላይ እየገባ ልጆችን ወደ አሜሪካና ወደ ካናዳ ወስዳለው እያለ በጣም ብዙ ጊዜ ሲያወራ ያጋጥመኛል አየዋለሁ እንደዚህ ልፍስል አየዋለሁና የሚመስለኝ እኔ እሱ ካናዳ ሀገር የሚኖርና ፕሮሰስ ማድረግ የሚችል አይነት ነገር ነበር የሚመስለኝ ትላንትና አንድ እህቴ እኔ ላይቭ ላይ ገብቼ በእናትሽ አስገቢም ብላ አስገብቻት ያለውን ኢንፎርሜሽን ነገረችኝ እንደገና በውስጥም ይሄ የምታዩትን የባንክ አካውንት ቁጥር ልኮላት እሱን ሁሉ ላከችልኝ ማለት ነው ሰላምታ ስትልኩለት ራሱ የምንድን ነው የዶክመንት በዚህ አካውንት ብር አስገቡ 30 ሺህ ብር ብሎ ነው የሚልክላችሁ ሰላምታ እንኳን አይመልስላችሁ እና ሁሉ ላችሁ የምፈልገው ነገር ምንድነው ኢትዮጵያ ንግድ ባንክ የምትሰሩ ሰዎች አብርሃም በሬሶ የሚባለው እንደምታዩት አካውንቱ ላይ ስሙ አብርሃም በሬሶ የሚባለው ሰውዬ ማን ነው እውነትስ የካናዳ ፕሮሰስ ያደርጋሉ ወይ በጣም ብዙ ልጆች በጣም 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 ብዙ ልጆች ምስኪን ልጆች ከአረብ ሀገር ለመውጣት በጣም ፍላጎት አላቸው እና ኢቭን ፓስፖርት እንኳን የሌላቸው ራናዌ ሆነው የሚሰሩት ልጆች ራሱ ችግር የለም ቪዛው ከመጣልሽ ተወጫለሽ እያለ ስክስ ነው የሚያረጋቸው እና በጣም ብዙ የዋህ ልጆች አሉ በዚሁ አያይዤ የምነግራችሁ የኦሮምኛ ቋንቋን በደንብ መናገር የምችሉ ሰዎች ይህንን ልጅ ወጥታችሁ በደንብ ልትነግሩት ይገባል እሱን የሚከተሉ በአፋን ኦሮሞ የሚያወራቸው አማርኛ የማያውቁ ብዙ የዋህቶች አሉ እሱ ከሌላ ሰው ጋር እንኳን ኮንታክት አድርገው ሰው እንዳያስቆማቸው እሱ በራሱ ቋንቋ ትክትክ እያደረገ ልጆቹን ወደ መስመሩ እያስገባ ነው ያለውና አፋን ኦሮሞ በደንብ መናገር የምችሉ ሰዎች ይህንን ሰውዬ ሀይ በሉት ወጥታችሁ 30 ሺህ ብር አስገቡ ይላል እና እኔ ሳየው እንትኑ እንደውም ልጅቷን አስትልክልኝ ኧረ ካናዳ እኮ ነው የሚኖረው እንደውም ምናምን ብዬ ስላት ኖ አይደለም ገብተሽ በደንብ ይዩ ኢትዮጵያ ውስጥ ነው የሚኖረው አለችኝ እውነትም ገብቻ ይዋለው ቪዲዮ በጠቅላላ ኤዲት የተደረገ ነው ባክግራውንዱ በጠቅላላ የሚያማምር ቤት ምናምን እንዳለ ኤዲት የተደረገ ነው ፌክ ነው ልጁ የሚኖረው ኢትዮጵያ ውስጥ ነው እና የህግ አካላትም ሆናችሁ ትልልቅ ፔጅ ያላችሁ ሰዎች እንደነዚህ አይነት ሰዎችን እባካችሁ ከኛ ከአረብ ሀገር ሴቶች ላይ አስቁሙልን በቃ ገንዘብ ለመብላት ሁላችሁ ማሰብስፋችሁ እንዴት ይሆናል ግን እግዚአብሔር እና እባካችሁ ተጠንቀቁ ይሄንን ልጅ ስታገኙ እሱ ቤት ገብታችሁ ኮመንትም ለማንበብ ሞክሬያለሁ የት ነው የሚገኘው እርዳኝ እባክህ ምናምን የሚሉ በጣም ብዙ የዋህ ልጆች አሉ አረብ ሀገር ቁጭ ብላችሁ ፓስፖርት ሳይኖራችሁ እንኳን አይደለም አሜሪካና ካናዳ ልትገቡ ይቅርና ወደ ኢትዮጵያ እንኳን ወደ ራሳችሁ ሀገር እንኳን ለመመለስ የሊሴ ፓሲ ወረቀት ያስፈልጋችኋል አይደል እንዴ ወደ ሀገራችሁ ዲፖርት እንኳን ለመደረግ ከወንጀል ነፃ መሆን አለባችሁ አይደል እንዴ ምንም ክስ እንደሌለባችሁ የማረጋገጫ ወረቀት አምጥታችሁ ሊሴ ፓስ ያውጣችሁ በጣም ብዙ ፕሮሰስ አለ እንኳን ብድግ ብላችሁ ካናዳና አሜሪካ ልትገቡ ስለዚህ እባካችሁ እንደዚህ አይነት ነገር አይናችሁን አይጋርደው እንዴ 30 ሺህ ብር አስገቡ ቀጥታ ከአንዳንድ ይሄው እንደምታዩት ማለት ነው እና ይሄ አብርሃም በሬሶ የሚባለው ሰውዬ ማን ነው የኢትዮጵያ ንግድ ባንክ የምትሰሩ ሰዎች ይሄንን ሰውዬ እስቲ ፈትሹት ምንድነው የሚሰራው ይሄ ሁሉ ብር ለምንድነው በሱ ስም የሚገባው 30 ሺህ ብር እኮ ቀላል አይደለም እግዚአብሔርን ቁጭ ብሎ እሱ 30 ሺህ ብር አስገቡ ሰላም ተብሎ እንኳን ሰላምታ ሲጻፍለት የባንክ አካውንት ነው የሚልክላችሁ እንጂ እግዚአብሔር ይመስገን አይልም ደግሞ ክርስቲያን ነኝ ይላል መዝሙርም ሲዘምር አይዋለው እንዴ የእናንተ ክርስትና እንደዚህ ነው እንዴ ስራ አሰሩም አትንቀሳቀሱም ቲክቶክ ላይ ራሱ እኮ ቢዝነስ ለመስራት ጌም ብትጫወቱስ እውነት የምሬ ነው በቃ ሀላል ጌም ብትጫወቱ የወደደ ይሰጣችኋል እኮ እንደዚህ ሌብነት የሆነ ምን አስፈልገው ካናዳ የሚኬድ ከሆነ እንደዚህ በቀላሉ አንተ እንደምታወራው ለምን አንተ አልሄድክም ካናዳ ለምን ዘመዶችን ወንድሞችን እህቶችን ለምን አልወሰድክም ይሄ ሌብነት ነው ሌብነት ነው የአረብ ሀገር እህቶች ላይ ታርጌት ያደረገ ሌብነት ነው እባካችሁ ወዳጆች ይሄ ቪዲዮን በደንብ ሼር አድርጉልኝ በጣም ብዙ ምስኪነቶች አሉ ኮሜንት ላይ ገብታችሁ የሱ ቤት ማየት ትችላላችሁ አግዘኝ እርዳኝ የሚሉ እውነት መስሏቸው ማለት ነው ሌብነት እንደሆነ ያልገባቸው ሰዎች አሉና እባካችሁ በተለያየ አይነት ቋንቋ የምትችሉ ሰዎች በደቡብ ሊሆን ይችላል በትግርኛ ሊሆን ይችላል በኦሮምኛ ስሩ በቃ ቪዲዮ በቃ ይሄ ልጅ ሌባ እንደሆነ ተናገሩ አጋልጡ በተለይ ደግሞ ባንክ ምንድነው አካውንት የሚገባበት የሱ ስም ይሁን አላቅም እኔ የራሱ አካውንት ይሁን ወይ በሌላ ሰው ስም ይሁን ብሩ የሚገባው አላቅም ግን ይሄ አብርሃም በሬሶ የሚባለው ሰውዬ
ህግ በቁጥጥር ስር እንዲያውሉ እንፈልጋለን እግዚአብሔርን ሌብነት እንደዚህ ህጋዊ ሆነ መንገር ነው ቋያችሁ በባንክ ነው ገንዘብ መጣስገቡለ ስለዚህ ሊያቀዋል ባንኩ ማን እንደሆነ እኔ ጨጓራዬ ነው መመኝ እውነት የምሬን ነው ማለት ይሄን ቪዲዮ ሼር አድርጉልኝ በእግዚአብሔር ፍቅር ወዳቻለሁ ሼር ማድረግ እንዳትረሱ ፕሊስ እባካችሁ ወዳቻለሁ ባይ